ሰላም እንዴት ናችሁ? እንግዲህ ያው መንግስታዊ ውሸቶችን እያየን ነው። መንግስት ህዝቦችን እየዋሸ ነው። የዋሸበት ምክንያት በ24 ምንም በሽታ የለም እያለ በ24 ደግሞ ኳራንቲን በሽታው ተገኝቶበት ኳራንቲን የገባና ህክምና ክትትል የተደረገበት ያለ ሰው አለ ብሎናል። እና በዚህ ስጋት እንግዲህ ህዝቡ በተለይ የከተማ ነዋሪው በጣም በጭንቅ ውስጥ ያለ መሆኑ ነው። በጣም የሚያሳዝነው ደግሞ ሜካኒካል ቬንትሬተሮች እንደ ኢትዮጵያ ከ200 እስከ 300 የሚሆኑ ብቻ ናቸው። ማለት ጽኑ በሽተኛ ቢኖር እንኳ እዛ ሄዶ መታከም ይችል ማለት ነው። እንደየአካባቢያችን ብንሄድ ደግሞ ቢበዛ ከ8 በላይ ሜካኒካል ቬንትሌተሮች አሉ። ስለዚህ ከ8 በላይ ሰው እንኳ አሁን ላይ ባለው በሀገራችን ሁኔታ 1000 ምናምን ሰው ተመርምሮ 45 ነው ያለ። 100 ሚሊዮን ህዝብ በላይ ቢመረመር ምን ይሆናል ቢሆን እግዚአብሔር አይጣልብንና ቢሆን በጣም ከባድ ነው። እና ውድ ወገኖች እንግዲህ መሪ የሚሆነው የሚመራውን ህዝብ ሳይዋሽ በቅንነት ሲያገለግል ነው። እንዲህ በቀላሉ በትንሹ ደግሞ እንደዚህ አይነት ነገሮችን ካየ ቀጣይ ምን ሊመጣ ይችላል የሚለውን ነገር ደግሞ መተንበይ ቀላል ነው። እና ከቻልን እንኳ እነዚህ ማቴሪያሎችን በተለይ ቴርሞሜትር የሙቀት መለኪያ ኦንሊ ምንም ትሊያረግ አይችልም፣ ሙቀት ብቻ ነው ሊለካ የሚችለው። ግን ሌሎች ሴፍቲ ካሜራዎች አሉ የበላ ሐኪሞቻችንና እነሱን በማድረግ በኩል በጣም ትንሽ የሆነ እንቅስቃሴ ነው ያለንና ማቴሪያሉም በጣም ውድ ነው። ይሄ ሜካኒካል ቬንትሌተሩ እንግዲህ እያየን ከመሞት ራሳችን መጠበቅ ትልቅ ነገር ነው። እግዚአብሔር ማመንም ትልቅ ነገር ነው። ያ እንግዲህ እግዚአብሔር ለእኛንም ለመቅጣት ለማስተማርም ይሆናል እንግዲህ ጉዳይና። ግን ቢሆንም እንደዚህ አይነት መንግስታዊ ውሸቶች ካሉ ደግሞ ህዝባችን ምን ላይ ነው የሚለውን ነገር ሁላችንም በየምናምልከው አምላክ ሙስሊም ነው እንችላለን፣ ፕሮቴስታንት ነው እንችላለን፣ ኦርቶዶክስ ነው እንችላለን፣ በየምናመልከው አምላክ እንግዲህ ይቅር በለን ብሎ መጸለይ ትልቅ ነገር ነው። በዛ ላይ ለኛ የተባለው ነገር አካላዊ መራራቅ የሚባለው ነገር ሁላችንም ትተናል። ለምን እንደሆነ አይ ዶንት ኖው ግን ሁላችንም ትተናል። ኢትስ ፌዝ አድርገናልኛና ሁላችንም ቤታችን ሲያንኳኳ ብቻ ምናለቅስ ከሆነ ከንቱ ነው የሚሆነው። ቀድመን ራሳችን ብንጠብቅ ትልቅ ነገር ነውና ሁላችንም ከማፌዝ ከማሾፍ ወጣን ከመወነጃጀል ወጣን ህዝባችንን እንታደግ፣ ራሳችንን እንጠብቅ። ያው በርግጥ እንግዲህ ብዙ ነገሮች የሚነሱ ነገሮች አሉ። ከአውሮፓኛ በድጽና በልጠነ ወይ ምናምን ምናምን ብዙ ነገሮች ነው ይችላል። በዚህ ከመአረንስ እግዚአብሔርን ተመስሎ ሊመረን ይሆናል። ስለዚህ እንደ ኃጢአታችን ብዛት ባይገባን ምረቱ ግን እንደ ቸርነቱና እንደ ሁኔታው ሷይቶ ምረቱን ቁጣውን ያቀልልን በማለት ሁላችን መጸለይ ነው የሚሻለው ብያምናለሁና እግዚአብሔር ከሁላችን ጋር ይሁን።